ጤነስልኝ የማይንድሴት ቲዩብ ተከታታዮች ወደዚህ ዶክተር ምህረት ይጠየቃል ወይም አስ ዶክተር ምህረት ፕሮግራም እንኳን ደህና መጣችሁ። ዛሬ በ17ኛ ቀን ወይም ጥያቄ ላይ እንገኛለን። በዛሬ ፕሮግራማችን ላይ የምናነሳ የአንዲት የአስረኛ ክፍል ተማሪ የሆነች ኢዲ የምትባል ወጣት የጠየቀችን ጥያቄ ነው። በጣም ኢምፕሬሲቭ ነው ጥያቄዋ። ስለጠየቅሽ እናመሰግናለን። በእንግሊዝኛ ነው ሀሳቧን ያቀረበችው። ሄሎ ዶክተር፣ ማይ ኔም ኢዝ ኢዲ። አም አ 10th ግሬድ ስቱደንት። ኦልዞ አም ሂር ቱ አስክ አ ኩዌስችን ኦን ማይ ዌይ አይ ውድ ላይክ ቱ ኤክስፕረስ ማይ አፕሪሺዬሽን ፎር ዩ። You have a great impact on my life beyond what you think. Your books are the best books I have ever read, not only story-wise. Dr. Lelaso and Malako have had an impact on my life. Dr. Lelaso makes me to want to be a psychiatrist since I was in grade 6, and Malako's behavior and habits also impressed me. እንግዲህ ኢዲ ያው እንደምታውቁት በጣም she's very bright. እና ጥያቄዋ እንደዚህ ብላ ታቀርባለች። አመሰግናለሁ ኢዲ ስለሰጠሽው positive አስተያየት። So my question is this. I was a clever and outstanding student in elementary school. አንደኛ ደረጃ ትምህርት ቤት እያለሁ በጣም ጎበዝ ተማሪ ነበርኩ። ዜን አይ ቼንጅድ ስኩልስ ኢን ግሬድ 9 ቱ አ ስላይትሊ ሞር ቻሌንጂንግ ስኩል። እና ትምህርት ቤት ቀየርኩኝ። ዘጠነኛ ክፍል ሆኜ ትንሽ ከበድ ያለ ትምህርት ቤት ይሆናል ይመስላል ነው የምትለው። ኢን ዚስ ስኩል አይ ሃቭንት ቢን ኤብል ቱ ቢ አስ ክሌቨር አዝ አይ ወዝ ኢን ኤሌመንታሪ ስኩል ኤንድ ኢት ሜክስ ሚ ፊል ጊልቲ ኖዊንግ ኢትስ ቢኮዝ ኦፍ ማይ ሌዚነስ ቱ ፑት አ ሊትል ኤፈርት ኢን ቱ ማች ሶሻል ሚዲያ። ማህበራዊ ሚዲያ ላይ ብዙ ተጠምጄ ብዙ ስላልሰራው የራሴ ስንፍና ስለሚመስለኝ ደግሞ ትንሽ ጸጸት ውስጥ ይፈጥሮብኛል። ይሄ ደግሞ this affected my self-esteem and I've also lost my qualities and habits that I thought I had. እና ብዙ አሉኝ መላቸውን ጥሩ ጥሩ ኳሊቲዎችን ያሳጣኝ ይመስለኛል ብላ the problem is people expect me to perform as I did in the past on those things. እና በብዙ በትምህርትም በሌሎችም ህይወቴ ክፍሎች ሰዎች እንደ ድሮ እንደሆነ ይጠብቃሉ። ስለዚህ ያንን ለማካካስ በቃ I have to pretend as if I am the same እንደሆንኩኝ ማስመሰል ጀመርኩ ነው የምትለው። I think it's because I also want a validation from others to prove I'm good enough. እና ሰዎች ጎበዝ ነሽ እንዲሉኝ በቃ እሱን በመፈለግም ያረኩት ይመስለኛል። ይሄ ደግሞ I became a hypocritical ብላ ግብዝ አደረገኝ ብዬ አስባለሁ ትላለች። I do things only in front of others and I'm insecure about others' comments. ስለ ሰዎች ኮሜንት በጣም ያስጨንቀኛል። ሰዎች ፊት ደግሞ ጥሩ ለመሆን ሞክራለሁ። So doctor, how do you advise me to avoid hypocrisy, insecurity and laziness? እና ስንፍናን ፈሪነትንና ግብዝነት እንዴት አድርጌ እንዳሸንፍ ትመክረኛለህ? እና አይ ፊል ላይክ አይ ዊል ቢ አ ፌሊየር እና ውድቀት ውስጥ እንዳልገባ ስለምፈራ ነው ትላለች። አይ ኖ ኢትስ ቱ ሎንግ ኤንድ አይ አፖሎጃይዝ ፎር ዛት ብላ ይቅርታ ጠይቃለች። በጣም ረጅም አይደለም ሀሳብሽን በደንብ ነው የገለጽሽው። የብዙዎችም ጥያቄ ይመስለኛል። እንግዲህ የመጀመሪያው ነገር ኢዲ፣ አንቺ ያቀረብሽው ጥያቄ ላይ ከስሜትሽም እንደምረዳው ራስሽ ላይ በጣም ክሪቲካል ይሆን ሰው እንደሆንሽ አስባለሁ። በአጠቃላይ አንድ የአስረኛ ክፍል ያው ሰውን ግድ ግሬዱን አይተን አይደለም ኢቫሉዌት የምናደርገው፣ ሀሳብሽን ያስቀመጥሽበት መንገድ፣ ያለሽ መረዳት፣ ብዙ ነገሮችን ስንመለከት እኔ ጎበዝ ልጅ ነሽ ብዬ ነው የማስበው፣ ወይም ጎበዝ ወጣት ነሽ። አሁንም አይምሮሽ ብሩህ ነው። ራስሽ የምትገልጭበት መንገድ ጥሩ ነው። ስለዚህ የመጀመሪያው ነገር በጣም ራስሽ ላይ የምታደርሽው ዱላ ወይንም ደግሞ ክሪቲካል አኳኋንሽ ነው መጀመሪያ መስተካከል ያለበት። ትንሽ ላላ በይ ለራስሽ። በጣም ካይንድነስ እና አሞኬ የሚለውን እምነትሽን መቀበል አለብሽ። ከዛ በቀጥሎ እንግዲህ የሚሰሙሽን ኢንሴኪሪቲስ፣ የሰዎች ኮሜንት የሚያስጨንቅሽን፣ ሰዎችን ለማስደሰት የምታረጊውን ጥረት፣ እንደ ድሮ ጎበዝ ተመያች ጎበዝ ተማሪ የምትለዋን ኢዲን ለማምጣትና ለማሳየት የምጠሪው ጥረት ነው እንግዲህ ትንሽ ስራ የሚፈልገው። እኔ ሰነፍ በሚለው አቅጣጫ አላይሽም። ጊዜ ማኔጅመንትሽ ላይ ምናልባት ሶሻል ሚዲያ ላይ አንዳንድ ነገሮች ላይ ሰው ለማስደሰት በምታጠፊው ጊዜ ብዙ ጊዜ ባክኖብሽ ሊሆን ይችላል። ያ ደግሞ መስራት ያለብሽ ነው ያለ እንዳትሰሪ አድርጎሽ ሊሆን ይችላል። እሱ ላይ ትንሽ መስራት አለብሽ። ያው ሶሻል ሚዲያን አካውንተብል በመሆን ለእናትሽ ወይ ለአንድ ሰው በቃ ይህን ነገር ማስተካከል ስለምፈልግ ስልኬ በዚህ ጊዜ እኔ እጅ እንዳይሆን ይያዝ፣ ለምሳሌ የትምህርት ጊዜሽ ላይ ከስልክና ከኤሌክትሮኒክ ሚዲያዎች ከኢንተርኔት ራስሽን የምትጾሚበትን፣ አሁን እንደውም የጾም ወቅት ስለሆነ ጥሩ ነው። እሱ አንድ አስፈላጊ ነገር ነው። ከዛ ውጪ በጣም ይሄ ሰልፍ አዌርነስሽ እና ሰልፍ ክሪቲካልነስሽ
መቀነስ ነው እንጂ ያለበት ከዚህ በላይ መጨመር አለበት ብዬ አላምንም ኢዲ። ስለዚህ ሌዚ አይደለሽም ግን የጊዜ ብክነቶችና አንዳንድ ነገሮች ስለሆነ እነሱ ይስተካከሉ። ሌላ ሂፖክራቲካል የሚለው አንዱ መሰለሽ ግብዝ ሰው ግብዝ ነኝ አይልም። ያው የኔው በቃ አንዱን ስቴፕ አልፈሽዋል። ግብዝነት አስቸገረኝ ካልሽ ግብዝ እኮ ማለት የሆነውን እንዳልሆነ አድርጎ ግን ያንን ደግሞ በፍጹም ዲና የሚያረግ ሰው ነው። እና አሁን አንቺ ኦሬዲ ራስሽን በዚህ ሌቭል ፐብሊክሊ ጥያቄ እስከምትጠይቂ ድረስ የግብዝ ሰው ባህሪ አይደለም። ግን ሰዎችን ለማስደሰት እየሞከርሽ አንቺ ሞር ፒፕል ፕሊዘር እና ሰዎችን ለማስደሰት ያልሆንሽውን ወይም ደግሞ ከሆንሽው በላይ ለመሆን የምትጥሪ ልጅ ነሽ ብዬ ነው የማስበው። ስለዚህ ይሄን ወደ ግብዝነት ዞን ውስጥ አልከተውም። ስለዚህ ትንሽ አንቺ አሁን ሰው አስደሳችነትሽን ማቆም ኦብጀክቲቭሊ አማኝ ከሆንሽ አስደስተሽ የማትሳሳችው ፈጣሪን እግዚአብሔርን ነው በቃ። ምክንያቱም ሁሌ በሱ ፊት ስላለሽ መዋሸትም ስለማትች እሱም ደግሞ ለአንቺ ጥሩ ፍቅር ስላለውና ያንቺን ጥሩነት ስለሚን ከሰው በላይ ማለት ነው። ግብዝነትን የሚያሸንፍ ሰው በእግዚአብሔር ፊት የሚኖር ሰው ነው። ምክንያቱም ሁለት መሆን አትችም እግዚአብሔር ፊት ብትደበቂም ባታወሪም ሁሉንም ስለሚያውቅ። ስለዚህ በሰው ፊት ከመኖር በእግዚአብሔር ፊት መኖር ብትሞክሪ ይረዳሻል ብዬ አስባለሁ ኦብጀክቲቭሊ ማለት ነው። ከዛ ውጭ ግን አካውንታብሊቲ ፍጠሪ። ካላላቆች ካሉሽ ሊሆን ይችላል ከጓደኞችሽ ጋር ሜክ ዩር ሰልፍ ተጠያቂ አድርገሽ እንትን ማድረግ ነው። ሌላው አስረኛ ክፍል ስለሆንሽ አሁን በጣም ጥሩ ጊዜ ነው። 11 እና 12 ላይ አንቺ በደንብ ኤክሰል አድርገሽ የምትፈልጊውን ነገር ወደ መሆን ልታድጊ ትችያለሽ። በአጠቃላይ ግን ራስሽ ላይ የምታሳድርፊው ጭካኔ እና ራስሽን የምታይበት ክሪቲካል አይን ትንሽ መስተካከል አለበት ብዬ አምናለሁ። ከዚህ ውጭ ግን I'm very sure psychiatrist ይሁን ሌላ መሆን የምትፈልጊውን ሁሉ መሆን የምትችይ ልጅ ነሽ። በርቺ፣ ኢንካሬጅድ ሁኚ እና ወደፊት እንግዲህ ስናረጅ አንቺ ጋር መተን እንደ ሳይኪያትሪስት ታክሚናለሽ የእርጅና ህመምም ሊኖር ከቻለ ማለት ነው። አለበለዚያ እንግዲህ ወጣት ሳይኪያትሪስት ሆነሽ አንድ ቀን አይሻለሁ። በርቺ። ሌሎችም በዚህ አይነት ጥያቄ ውስጥ ያላችሁ ሁሉ ካላችሁ ኢንካሬጅድ እንድትሆኑ አደፋፍራችኋለሁ። መልካም እድል ኢዲ።